ሸመኔ ነው የሚመጣው። ሽሜ ደስታ ይባላል። እግሬ የካቲት 26 ለአገልግሎት እጄ መጋቢት 2 ታጠፈ። ጉልበቴ ታጠፈ እስከ ናሴ አይዘረጋም። ከተዘረጋ ደግሞ አይታጠፍም፣ ከታጠፈ ደግሞ አይዘረጋም እና እዚህ መጣው። ከዛም በፊትም ይጸልልኛል ነብዩን አውቃለሁ። መጣውና ዳቁና ታስገቡኝ። ሶስት ቀን ተመላልሼ መጣሁ። ተጸለይልኝ፣ እመሙ አለ ትድናለሽ አለኝ። ለጉባኤ ደግሞ እስቲ እግዚአብሔር ጤና ይስጥሽ በሏት አለኝ። ከዛ እንዳታገለጊ፣ እንዳትዞሪ፣ እንዳትጂ ነው ይሄ እግሬ ታመመ አለኝ። ያን ቀን እኔ አልነገርኩትም፣ ዝም ብዬ ነው የሄድኩት። እኔ እግሬ ስታመም ባለቤቴን የሚመስል ሰው እኩለ ሌሊት እኔ ለአገልግሎ ልወጣ ስል ተረከሴ ውስጥ ነካኛል በጣቴ። ማን ነው በጣቱ? ከዛ መጽሐፍ ቅዱስ ረስተሻል ስለኝ ወደኋላ መለሳለሁ። ቾክ እያለሁ ለአገልግሎት የሚጠብቀኝን አገልግሎት በራእይ አይ ነበር እና መጽሐፍ ቅዱሱ ትንሽ 10 ሳንቲም ታክላለች። ምንድን ነው ይሄ? ቃሉም የለበትም ደግሞ መጽሐፍ ቅዱስ አይደለም ብዬ እንዲህ ስል ይቀደዳል። ከዛ ይሄ ሰው ወደኋላ ተመልሶ ገለባ ቤት ውስጥ ሲገባ እኔ በዳዴ መሄድ ጀመርኩ። ይሄንን በራእይ ነው ያየሁት። እንደዛ ነው የሆነብኝ እና በእርግጥ እንዳላገለግል የምለው መልእክት ትክክል ነው እና እግዚአብሔር ይፈውስ ይሻላል። ጌታ ፍጹም ፍጹም ፈወሰኝ። ከዛ እንደዚህ አለኝ፣ አንቺ ነብዩ ያለኝን ለመናገር አላስቀርም አትቸኩሉብኝ፣ እና በጃጅ ነው እንደ የምትሄጂ አለኝ። አዎ አልኩት። መኪና የለሽም እንዲህ አለኝ። የለኝም አልኩት። መኪና ይኸው። ሃሌሉያ። ከማዳስ ወደ መኪና ለይታስ ክብራን ወና ይው አሰረከብኩ። አንተ ሰዓት ጸልይ ብዬ ነው ያልነከው። ኦኬ ማሽ ደስ ወሮ ነው አላው ወሮ። አዲስ መኪና ነው የተገዛ፣ የተለጠፈ ያልተነዳ። ይሄ ደግሞ እግዚአብሔር ሲያስብሽ መድረጉን አስቢ። ሃሌሉያ። ጥያቄ ልጠይቅሽ፣ ያንተን ትንቢት ሳመጣልሽ በመኪና በባጃጅ ነው ያለሽው? መኪና የለሽም ነው ያለሽው? ዝም ብለሽ በበጃጅ ነው እንደምትሄጂ አልከኝ። አዎ አልኩት። መኪና የለሽም እንዴ አልከኝ። የለኝም አልኩት። 2009 እግዚአብሔር ይገዛል ይሻላል። ዛሬ ናንተ ሰው ደሞ እንደሆነ እንደነበረ የተከፈተ በር ሰጥቻለሁ። ማንም ሊዘጋው እኔ ዛሬ አንድ ሰው ላይ ተነብያለሁ። ነገ ጧት ተነገ ወዲያ የሚቀጥሉ ቀናቶች ላይ የሰማይ አምላክ እግዚአብሔር እጃችሁን በአፋችሁ የምትጭኑትን ያደርጋል። ውሰድ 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 ውሰድ። አንዳንዱ ስሜት ውስጥ ሆነ ገብቷል። ወደ በረከቱ ወደ የሆነ ዋያ ሸታቻ የሚያምን ሰው ጮ አሜን ይበለ። የሚያምን ሰው ጮ አሜን ይበለ። 19 ሰዎች የሰማይ አምላክ እግዚአብሔር አምስት በጌታ በኢየሱስ ፈቃድ ተረኩ ወሰጣቸዋል። ያመነ ሰው ሰነ ይውሰድ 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 ይውሰድ። ሌላ
በቤት ክራ የምትሰቃዩ ሰባት ሰዎች የሰማይ አምላክ ጌታ ኢየሱስ ምስክሬ ነው። የሙሉ ግቢ ቆልፍ እግዚአብሔር ፈንስ ቀናቶች ያመነ ብቻ አመን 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 እፍስ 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 ሩሰ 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 ተገመጡ ባግና ነገሩ ተለቋል ወባ እግዚአብሔር እንደዚህ አለ ጌታ ምስክሬ በሰርሽና በቤተሰብሽ መካከል በሰርህና በቤተሰብ መካከል ታይቶ ወደማይታወቅ ማውንቴን ታይቶ ወደማይታወቅ ፕሮስፐሪቲ ታይቶ ወደማይታወቅ ወደ እግዚአብሔር ክብር ሙላ ከዛሬ ማታ ጀምሮ ከፍተህ ትገባለህ። እኔ በሩ ነኝ እያለ ኢየሱስ እንደዛል እኔ በር ነኝ እኔ ምንድን ነኝ እኔ ምንድን ነኝ በኔ የሚያምን የሰላለም ይወት ዛሬ እኔ ልንገራችሁ በሩ ኢየሱስ እንዲላችኋል ከዚህ በኋላ የሚሰጣ ነገር አይኖር ዛሬ ነው ሰላም ተሰውዬ በአገልግሎትህ ተደስቻለሁ ለጌታ ክብር እግዚአብሔር ባንተ ነው እጃችሁ ከፋ በቃ ካላው ታድበስ አዎ እጃችሁ ከፋ የበረከት ሆኖ ይሻላል አዎ ወሮላታ አሜን እንግሊዝ አስመጥቻለሁ